أجهز أرجانك كأبي سوابا. يا كأчин يا درجتنك ما بر بورد اللي كمان برمي يعني. نا يا كأчин بعد أبي سوابا كتما أبي سوابا كتما يا ترانسبورت بيرو يا قاقامو أبي سوابا توا جد. درجتنك وش مالتنا؟ يا أوبريتر فكاد ميبال. أوتو توال. يعني إني عندمو يعني قدرانو نسلاج إنيانو. يعني نقدر بيستكال كل اللي مالتنا. أبي تطالع ما كرابنو. መመሪያው ምንድነው የሚለው መመሪያው ቢተገበር እናንተን የሚጎዳችሁ ወይም የጎዳችሁ እንዴት እንደሆነ እስቲ አስረዱኝ እኛ የተጎዳነው ማህበሩ ከዚህ በፊት የዛሬ 3 አመት ተቋቁሟል እኛ ማህበሩ ተቋቁሞ እየሰራን ነበር እና ከ35 አባላት ጀምሮ ነበር ማህበሩ እንዲቋቋም የጠየቁን ቢሮው ማለት ነው እኛ ደግሞ ያለን አባላት ከ100 በላይ ነው እና ከ70 በላይ አትችሉም ከ70 በላይ ስለማይቻል ያላችሁን አባላት ቀንሱ አሉን ሲሉን እኛ ደግሞ ከ በሰባ አባላት ደግሞ ቢሮ አቋቁመን ስራውን መስራት ማከናወን አንችልም ብለን አቤቱታ አቀርበናል ለዚሁ ቢሮ ማለት ነው እናቀርብላቸው አይሆንም ከሰባ በላይ አትችሉም ተባልን ከሰባ በላይ ሰባ አባላት ይዘን ደግሞ እኛ እንትኑን ማንቀሳቀስ ወይም ደግሞ አባላቱም ድጎማው ምንድነው በሚወጣው ትራንስፖርት አግኝቶ በሚወጣው ገቢ ነው የሚተዳደረው ምን ቆርጠው መውጫም ይባላል ስራ ሲወጣ አንድ መኪና መውጫን ቆርጥለታለን 60 ብር ሰባ ብር ነው እና ሰባ አባላት ደግሞ ያንን ቆርጠን ገቢውና የትራንስፖርት የቢሮ የጽዳት ከፍለን አንድችልም ነው በቃ ገቢውና እንትኑ አልተመጣጠለንም የሚያድስላችሁ ማን ነው ያቋቋማችሁስ ማን ነው የአዲስ አበባ ከተማ ትራንስፖርት ቢሮ ነው አዳሽ ያቋቋመንም እሱ ነው ጥያቄያችሁን ለቢሮ ስታቀርቡ ምን የሚል ምላሽ ተሰጣችሁ ተናቀርብ እነሱ ደግሞ በቃ ከዚህ በላይ አትችሉ በሰባ አባላት አቋቁሙ አሉን አባላቶቻችሁን ቀንሱ አሉን ያንን አባላት ደግሞ ከቀነስን እኛ አዋጣንም አንሰራም ማለት ስለዚህ ማፍተሩ ከሆነ ትቀጣላችሁ አሉን በቆመበት መጣት ጀመሩ መኪኖቻችን በቆመበት ይቀጡናል 500 ብር ቅጣት ነው የሚቀጣው በመሽከርከር ብቻ አይደለም በቆመበት ነው የቀጡን ስለዚህ እንዴት አድርገን እንስራ ነው እኛ አሁን አዲስ አበባ ላይ ከአዲስ አበባ ውጪ መስራት አልቻልንም ፈቃዱ እንደገና ደግሞ ማደሳን አናደስላችሁ ማለት ነው ዋና እንስራችሁ ግን ምንድነው የደረጀነት ነው የደረጀነት ትራንስፖርት አገልግሎት መስጠት ነው እኛ ስራ አይሱዙ ኤፒኤስአር ኤንኤትሬ የሚባሉ የደረጀነት ነው ኩንታላቸው ከ10 ኩንታል በላይ የሆነ ማለት ነው የመጫን አቅማቸው ግን መደራጀቱ ጠቅሟቸዋል መደራጀታችን ለአስጫኞ ለባለቤት ለባለ ንብረቱ መተባበር እኛ ነው መደራጀታችን እኛ ፈልገነው አይደለም ተደራጁ ተብለን ነው በመሰረቱ መጀመሪያም ሲሆን ከዛ በኋላ ግን ተደራጅተንም ስናየው ተቀመጣ አለው ያንን ግን መደራጀታችን ደግሞ የሰው ብዛት ሊሚት ካለው አንችልም ሊሚት ሰጡን አሁን በፊት ሊሚት አልነበረውም መነሻው 35 አባላት ነው የሚለው ከዛ በላይ ቁጥር መቆም አልነበረበትም አሁን ግን ቁጥሩን ቀንሱ አሉን እንደገና ደግሞ ፈቃዱን ደግሞ ምንሰጣችሁ ቢሮ ሲከፍት ብቻ እያንዳንዱ መኪና ፈቃዱ ሄዶ በፈለገው ሰዓት አድሶ መስራት ይችል ነበር በፊት አሁን ግን የቢሮ ድሳት ካልታደሰ አንሰጣችሁም አሉን በስራት አልቻልንም እነሱ በሰባ ሆናችሁ ተደራጁ አሉን እኛ ደግሞ ከመቶ በላይ ነን ነው ይያሉኝ ያለው አው ስንደራጅ መነሻ ቁጥር ነበር የሰጡን ከ35 ተሽከርካሪዎች ባለቤት በላይ መነሻውን ነበር ከዛ በኋላ ወደ 100 ምናምን መኪኖች ነበሩን አሁን ደግሞ ከ70 በላይ አትችሉም ተባልን ቆይ እናንተ ስንት ናችሁ እኛ ከ150 በላይ ነን ቀንሱ እናንተ ለሁለት ብትከፈሉ ምንድነው የምትጎዱት ማለት ሌላው በምን ይደራጅ ካልተደራጀ ደግሞ አሁን የተባለው አዲስ የመጣው መመሪያ የብቃት ማረጋገጫ ወረቀት ማግኘት አይችሉም ከማህበራት ውጪ ሆኑብናል እኮ እነሱ 70 ነው የሚሉት አይደለ እርሶ እንዳሉ አው ለመጨረሻው ሊሚቱ ሰባ አሉ ከ35 ከ70 መደራጀት ይችላል ተብሏል እናንተ ደግሞ ከ70 በላይ ነን እናንተ 77 ብትሆኑ ምንድነው ጉዳቱ እሱ አልገባኝም ሌላ ቢሮና ሌላ መተዳደሪያ ደንብ አውጥቶ እኮ ነው ሌላ በሌላ ስም ነው መደራጀት በነገራችን ላይ ማህበር እንጂ ፒኤልሲ አይደለም አይደለ አይ ማህበር ነው ምንም የምታተርፉት ነገር ወይም ደግሞ በንግድ ውስጥ የገባችሁ ስላልሆነ የምን ኪሳራ ነው እየነገሩኝ ያለው ለተቋማችሁ ካልሆነ ደግሞ ወጫችሁን የምትሸፍኑት ራሳችሁ ናችሁና ትክክል ማህበር ቢሆን ወይ ለትርፍ ተቋቋማችሁ ቢሆን ጥሩ ነበር መከራከርም ይቻላል አሁን ዋናኛ ምን ፈልገው ማለት ነው የመጀመሪያ ጥያቄያችን ኦፕሬተር ፈቃድ የሚባል አዲስ ኛ ማንኛው ተሽከርካሪ ካላውዶ አመታይ ካላውዶ ያደርጋል አይደል ማንኛው አሁን ግን አዲስ የመጣው መመሪያ የጭነት የደረቅ ጭነት መኪኖች ለብቻኛ ቢሮ መጣችሁ ተመርመሩ ሙሉ ምርመራ ሌላ ክፍያ ማለት ነው ለግል ባለ ለግል ድርጅቶች ተሰጥቷል አይደል ምርመራ የሚካሄድበት ማንኛው ተሽከርካሪ ለግል ድርጅቶች ተሰጥቶ ተመርምሮ ካለፈ በኋላ ክፍለ ከተማው ሄዶ ነው አይደል ፈቃድ የሚያወጣው አሁን ደግሞ ተበተጨማሪ ደግሞ ለደረቅ ጭነት እኛ ቢሮ መጣችሁ አመታይ ምርመራ እንደዛ ካደረ እንዳል
እዛው እንደምናደርገው እነሱ ጋር መተን አድርጉ ተባልን እሻል ተቀበልን ለመንግስት 1000 ብር ክፍያ ከፍለን እናደርግ ነበር አሁን ግን ምን አደረጉ እያንዳንዱ ተሽከርካሪ ሄዶ ነበር እነሱ ጋር ምርመራ የሚያደርገው በማህበራት ካልታቀፋችሁ በማህበር ታቅፋችሁ ቢሮ ከፍታችሁ ከውልና ማስረጃ ቢሮ ተከራይታችሁ ሁለት ትራስ ጋር ባናና ምክትል ቀጥራችሁ ጥዳት ቀጥራችሁ ታይቶላችሁ ነው እንጂ አይቻልም ያንን ነገር ምርመራውን ማካሄድ አትችሉም አሉ። የተወደዳችሁና የተከበራችሁ አድማጮቻችን ለአድማጫችን ጥያቄ መላሽ ለማግኘት ወደ አዲስ አበባ ትራንስፖርት ቢሮ ደውዬ የቢሮውን ምክትል ኃላፊ ኢንጂነር ዳዊት ዘለቀን አገኘዋቸው። ጤና ይስጥልኝ ኢንጂነር ዳዊት እንደምን አደሩ? እንዴት አደራችሁ? ደህና። ኢንጂነር ዳዊት ቀደም ሲል የቀረበውን የአድማጫችን ጥያቄ አድምጣውታል አይደል? አዎ አድምጫለሁ። መልካም። እንግዲህ አንድ ጥያቄ ነው ያነሱት ለጥያቄው ባኮ መላሽ ስጧቸው። መልካም። ማህበራት ከ70 ሰው በላይ መተዳማን ነው ማደራይ መደራጀት ስለማትችሉ በዚህ ምክንያት ገቢያችን ያሽቆለቆለ ስለሆነ ይሄንን አገልግሎት ለመስጠት ወይ ደግሞ በአጠቃላይ እንደማህበር ፈንክሽን ለማድረግ ገቢው እና ወጪው አይመጣጠንም የሚል አይነት ነው። በትክክል ተረድቼው ከሆነ በትክክሉ ማህበር ማለት ለትርፍ የተቋቋመ ተቋም አይደለም። መጀመሪያ ኢንቴንሽኑ በራሱ መስተካከል ቢችል በጣም ጥሩ ነበር። ማህበራት በዚህ መንገድ የሚደራጁት ወይም የጭነት ትራንስፖርት ባለንብረቶች ማህበር ተብሎ የሚቋቋመው አካል ፒኤልሲ አይደለም። የራሱ ከአባላቱ በሚሰበስበው ገቢ ሊተዳደር ይችላል። ከዛ ውጪ ግን ግብር ከፋይ አይደለም። ከዛ በዛ መንገድ መታየት አለበት ብዬ አስባለሁ። አሁን ቅሬታ ያቀረበው አካልም ሊሆን ይችላል ሌሎችም እኛ ጋር በተደጋጋሚ በአካል መጥተው አንድ ሁለት በተደጋጋሚ ባይሆን አንድ ሁለት ተቋማት ናቸው እስካሁን ማለት ማህበራት መሰል ጥያቄ አቅርበው የሚያውቁት ብዙዎቻቸው ከብልሹ አሰራር ጋር የተያያዘ ሁኔታ ውስጥ ስለገቡ ነው በዋናነት ይሄ ጉዳይ እንትን ያለባቸው። ምክንያቱም መመሪያ ወጣው አሁን አይደለም ቀደም ብሎ ነው ሲተገበርም የቆየው ቀደም ብሎ ነው። ከሰባ በላይ የሚፈልጉት ብዙዎቻቸው የጀኒዩን የሆነ ማህበር አይደለም ኢንዲፔንደንት የሆነ አንድ ግለሰብ የራሱ መኪና ጭምር የሌለው የባለ ንብረቶች ማህበር እየተባለ ግን ደግሞ መኪና ሳይኖራቸው እቺኑ ስራ እንደ መተዳደሪያ አድርጎ መስፈርት ለማሟላት በተለያየ መንገድ ወደ ስራ የሚገቡ አካላት ናቸው። በጥቅሉ የባለ ንብረቶች ማህበር የባለ ንብረቶችን መብት ለማስበቅ ጥያቄዎች ሲኖሩ ቢሮው ጋር ኮሙኒኬት መደረግ ያለበት ጉዳይ ሲኖር ፍቃድ መታደስ በሌሎችም ጉዳዮች ሲኖሩ ጉዳዮችን የሚፈታና ለነዛ ማህበራት መብት የቆመ አካል ነው። ከሰባ በላይ መደራጀቱ በጥቅሉ የራስ መመሪያው ሲዘጋጅ የነበረው ዳሳ ጥናት ላይ የነበረ ጥቅምና ጉዳቱ ተለይቶ እንደዚሁም ደግሞ ማህበራትም ባለ ንብረቶችም ተወያይተውበት የጸደቀ ነው። እሱ ብዙ በዚህ ደረጃ ኮስችን የሚደረግ ነው ብሎ ለመውሰድ ለጊዜው እንቸገራለን። ማየት ካለብን ግን በድጋሚ እናየዋለን። በጥቅሉ ግን ከተገልጋዩ ጥያቄ አኳያ እንደ ፒኤልሲ ታይታለች ማህበሯ። ሮንግ የሆነ ፐርሰፕሽን ተወስዶበታል። ፒኤልሲ አይደለም ማህበር ነው። ስለዛ ከገቢ ጋር የሚያያዝ ነገር ሊነሳበት የሚችል አይደለም። ማህበሩ ገቢ ከሌለው የተሰበሰበ ከማህበራቱ በጥቅሉ ለራሳቸው ፐርፐዝ የተሰበሰበ ገቢ ነው የሌለው። ስለዛ ለዛም ይሆን እንዲያዋጡ ነው የሚደረገው። ከዛ ውጪ ግን እንደ ፒኤልሲ እንደ ቢዝነስ ከታየች ግን እሷ ከንግድ ህጉ ጋርም ትጋጫለች። ይሄ ፒኤልሲ አይደለም የራሱ ገቢ አመንጭቶ ተዳድሮ ለሆነ ነገር ትርፍ ይዞ የሚሰራ አይነት ስራ አይደለም። በእርግጥ በቀጣይ የፌዴራሉ በዚህ በደረቅ ጭነት ዙሪያ ያለው አዋጅም መመሪያም ክሊርሊ በማህበር ደረጃ መደራጀት እንዳይችሉ ተደርጎ በአጠቃላይ በፒኤልሲ ተደራጅተው ፈንክሽን እንዲያደርጉ የሚያዝ መመሪያ ወጥቷል። እኛም ወደዛ እንሄዳለን። መመሪያውን እያሻሻልን ነው። ያኔ ማህበር የሚባል ሳይሆን ፒኤልሲዎች ናቸው የሚኖሩን በኦፕሬተር ደረጃ። ያኔ መሰል ጥያቄዎች ሊስተካከሉ ይችላሉ። ፒኤልሲዎች እንደዚህ አይነት ገደብ ላይ ይቀመጥላቸው ስለሚቻል እኛ ያልነው ከ35 ከ70 ነው ብለውኛል። እና እንዲያው አሁን እነሱ ቀድሞ ተደራጅተዋል ባሉት 140 አካባቢ ናቸው። እና በዛ ቁጥር ቢደራጁ ምንድን ነው እናንተ የምትጎዱት? ከመጎዳት አኳያ ሳይሆን ቅድም እንዳልኩት ያ ማህበሩ ፕሮፐርሊ ፈንክሽን ማድረግ ሊያቅተው ይችላል ተብሎ ይገ እንደ ቢሮ የምንጎዳው ተቋማቱ ወይም ያ ማህበር ፕሮፐርሊ ፈንክሽን ማድረግ ሲያቅተው ነው። ለቆመለት አላማ ተግባራቱን በአግባቡ መፈጸም ሲያቅተው ነው። ከሰባ በላይ ሲሆኑ እንደው ሰብስቦ እንኳን ስለመብታቸው ዲስከስ ለማድረግ በመመሪያው የተቀመጡ ጉዳዮችን ፕሮፐርሊ አክብረው እየሰሩ ስለመሆኑ እንኳን ለመቆጣጠር ሊያስቸግራቸው የሚችልበት ሁኔታ አለ። ከምንም በላይ ግን ከአላማው አሁን ቁጥሩ እንዲጨምር ከተፈቀደበት አላማ ጋራ በቀጥታ የንግድ ህጉን ጭምር የሚጋጭ ስለሆነ ከዚህ በላይ ቁጥሩን ለማስተካከል እንቸገራለን። ኢነሴንስ ቱዋርድስ የቢሮው ቀጥታ ብቻ ሳይሆን የማህበራቱ ፕሮፐርሊ ፈንክሽን አለማድረግ በራሱ የቢሮ ጉዳት ነው ስለሚታሰብ በዛ መንገድ
ለጊዜው ለማየት እንቸገራለን። ሌላው ያነሱት አድማጫችን ቅሬታቸው ወይም ጥያቄያቸው የብቃት ማረጋገጫ ለማግኘትም ያለውን ፈተና ነው የተናገሩትና ስለዚህስ ምን ይላሉ? ብቃት ማረጋገጫ የሚባል አገልግሎት ነው ከቢሮ የሚያገኙት። ከሰባ በላይ ሲሆኑ ያ አገልግሎት ነው የማይሰጣቸው። ለሰባዎቹ እንዲታደስ ይደረጋል። ከሰባ በላይ ሲመጡ ግን መመሪያው ስለሚያስገድድ ነው አዲስ የማይሰጣቸው። እነዚህ እንግዲህ 140 አንድ ላይ ሰብሰብ ብለው ተደራጅተዋል። ፈተና የሆነባቸውም እንዴት እንደሚበተን ወይም ደግሞ ወጪዎች እንዴት እንሸፈናለን የሚል ነው። ያው ንግግራቸውን ሰምተዋልና እንዴት ማድረግ አለባቸው? ሰባዎቹ እንደተባለው በስተትም ይሁን በተለያየ መንገድ ከሰባ በላይ ተደራጅተው ከሆነ ለሰባዎቹ ይታደስላቸዋል። ከሰባዎቹ ያሉት ደግሞ 30 የሚሆኑ እንደዛ ለብቻቸው ደግሞ ማህበር ሆነው እንዲደራጁ ይፈቀዳል። የሚከለክል ነገር ስለሌለው የግድ ሰባ መሆን አለባቸው? ግዴታ አይደለም። ማክሲመም ነው ሰባ እንዲሆኑ የሚጠበቀው። ከሰባ በላይ ሲሆን ቅድም ያልናቸው ዲስአድቫንቴጆች ስላሉ እንጂ ከሰባ በታች ከሆኑ መደራጀት የሚከለክላቸው ለሁለት ተከፍለው ይችላሉ። እንደዛ ሆነው ማህበር ሆነው መስራት ይችላሉ። ቅድም በንግግሮ መሃል ብልሹ አሰራርንም ለማስተካከል ነው ብለው ነበርና ማህበራቱ አትራፊዎች ካልሆኑ ወይም ለትርፍ የተቋቋሙ ካልሆኑ ምን አይነት የብልሹ አሰራር ቢገጥማችሁ ነው ይህን ያሉኝ? ቅድም ካልኩት ጋር ነው። ማህበር እና ፒኤልሲ በጣም ግልጽ የሆነ ልዩነት አለ። ፒኤልሲዎች ለራሳቸው ተቋም ለትርፍ የተቋቋመ ግብር የሚከፍል ንግድ ምዝገባ ያለው መሰል ጉዳዮችን የሚያከናውን አካል ነው። ማህበር ይህንን ሁሉ የለው። ብቃት ማረጋገጫ ብቻ ነው ያለው። ከዛ ውጪ ለማህበሩ አባላት መብት የሚሰራ ግን ደግሞ ራሱ ግብር የማይከፍል ንግድ ገባ የሌለው ማህበር ለትርፍ ያልተቋቋመ ነው። ስለዚህ ቅድም ተገልጋዩም ሲያነሱ ገቢው አላሰራንም የሚል ነው። ኢንዲፔንደንት የሆነ የገቢ ሰብሳቢ ተቋም ወይ ደግሞ ፒኤልሲ አይደለም፣ ድርጅት አይደለም። ያ አካል የገቢው ጉዳይ ምናልባት የነዛን መብቶች ለምሳሌ ብቃት ማረጋገጫ ለማደስ ሊሆን ይችላል፣ ኦፊስ ለሚከራዩት ለመክፈል ሊሆን ይችላል፣ ትንንሽ እነዚህ መውጫ ፓዶችን ለማተም ሊሆን ይችላል። ይሄ በጣም በትንንሽ ገንዘቦች ከማህበራት በወር በሚሰበሰብ ሳንቲም ሊከናወን የሚችል አይነት እንትን ነው። ከዛ የዘለለ ከሰባ በላይ አባላትን በማስፋት የሚመጣ ገቢ እና ሌሎች ጉዳዮች ቀጥታ ቅድም ካልኩት የንግድ አዋጅ ጋር ነው የሚገናኘው። ይሄ ብልሽት ነው የሚባለው። ማለት ግብር የማይከፈልበት አላግባብ ገቢ መሰብሰብ ነው የሚሆነው አይደለ? ከዛ ጋር ነው የሚያያዘው። ከዛ ጋር ነው ብልሽት ለማለት የፈለግኩት። ማለት ኢንጂነር ዳዊት ዘለቀ የአዲስ አበባ ትራንስፖርት ቢሮ ምክትል የቢሮ ኃላፊ፣ እጅግ በጣም አመሰግናለሁ። መልካም የስራ ቀን ይሁንልዎ። መልካም ቀን ይሁንላችሁ። ለና